ሰላም ሰላም ዲናችሁ ውድና ይስከብራችሁ የዩቲዩብ ቻናሌ ተከታታዮች በሙሉ ሁሉ ሰላም ሁሉ ፒስ እና ያለላችሁ እግዚአብሔር ይመስገን ይሁን። ዛሬም በሌላ ቪዲዮ መጥቻለሁ። ባሁን ደግሞ ምን ነው ዩቲዩብ ቻናላችን ሰርች ሲደረግ ለምንድን ነው የማይመጣው? ምክንያቱስ ምንድነው የሚለውን አንድ ባንድ አሳያችኋለሁ። ይሄንንስ ችግር እንዴት መፍታት እንችላለን የሚለውን ስፔሲፊክ እኔ ከመጠቀመው ራሴ የዩቲዩብ ቻናል ሴቲንግ ውስጥ ሁሉ እየገባው የራሴ የዩቲዩብ ቻናል እንዴት እንዲገኝ እንዳደረኩት ሁላ ሙሉን ፕሮሰስ አሳያችኋለሁ ማለት ነው። ፕሊስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ከደውል ጋር ማለት ነው በአንድ ቀን በሁለት ቀን የሚለቀቁ ቪዲዮዎች እናንተ ጋር ይደርሳሉ። በዩቲዩብ ቻናሌ ደም ገባ ብላችሁ ማየት ትችላላችሁ። ቪዲዮስ ብላችሁ ዩዌ ፕሌሊስት ሚሊዮን አጣችሁ ማየት ትችላላችሁ። የተለያየ ኦንላይን ስራዎች እንዲሁም ሰብስክራይባችሁን የዩቲዩብ ቻናላችሁን ተሳደጉበት ከቤታችሁ ቁጭ ብላችሁ ገንዘብ መታገኙባችሁ የተለያየ ቪዲዮ ሰርቻለሁ ገብታችሁ ቼክ ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ። እሺ ተመልካቾች እስቲ አሁን ለምሳሌ ዙም አርጌ ላሳያችሁና ሰርች ማድረጊያው ጋር እንሂድና ለምሳሌ የኔን የዩቲዩብ ቻናል እስቲ ቼክ እናርገው። ሰርች ተደርጎ እንዴት እንደሚገኝ ላሳያችሁ ነው። ጀስት የመጀመሪያውን ፊደል ባስ አልኩት። እንደምታዩት ባስ ብዬ እንደጻፍኩት እዚህ ጋር ባስ አፕ ቲዩብ፣ እንደገና ደግሞ ባስ ቲዩብ ምናምን ብሎ እዚህ ጋር ብዙ የተደረደረዋሉ ማለት ነው። እሺ ባስ አልኩት፣ ዝም ብዬ ኤን ብቻ ልጻፍለት። እንደምታዩት ባስ ብሎ ሙሉ በፊት የከፈትኩበትን የዩቲዩብ ቻናሌን ስም እዚህ ጋር አምጥቶታል። እንደገና ደግሞ እዚህ ጋር እንደምታዩት ሶስተኛ ደረጃ ላይ ደግሞ ሁለተኛውን ደግሞ ባስ አፕ ብለው ሰዎች ሰርች የሚያደርጉትንም እሱንም እዚህ ጋር አምጥቶልኛ ማለት ነው። እንዴት እንደሆነ አሳያችኋለሁ። እሺ ደግሞ አንድ ፊደል ልጨምርባት፣ ባስ አፕ የምትሏን ስጨምር ይኸው ሙሉ ባስ አፕ ቲዩብ አለው። እንደገና ደግሞ ባስ አፕ ብሎ ደግሞ እዚህ ጋር ጻፈ ማለት ነው። ፒ ደግሞ ብጨምርበት እንደምታዩት ሙሉ ለሙሉ ያው ሁለቱም እዚህ ጋር ተቀራራቢ ሆነው ይቀመጣሉ ማለት ነው። ሰርች ስናደርገውም ቀጥታ እንደምታዩት የኔ ቪዲዮ እዚህ ጋር ይመጣል ማለት ነው። የማንም ሰው ቅልቅል የሆነ ቪዲዮ ማለት ነው። ከስራ አይመጣም። ያው እንደምታዩት ወደ ታች ትመጣላችሁ። መጨረሻ ላይ ሌሎች ሰዎች ያዩትን ቪዲዮዎች ነው እዚህ ጋር የሚያመጣላችሁ እንጂ እስከ ተወሰነ ድረስ ሙሉ ቪዲዮን የኔን ነው የሚያመጣው ማለት ነው። እንዴት ነው የሚሰራው፣ እንዴት አድርገ ነው ያደረግከው የሚለውን አሳያችኋለሁ። ለምሳሌ እኔ የዩቱብ ቻናሌ ላይ ልግባና ያው የዩቱብ ቻናሌ ላይ ገባው። ከዛን እዚህ ጋር ሴቲንግ የሚላለ ሴቲንግ ውስጥ እንገባለን። እንዴት አድርጌ እንዳስተካከልኩት ላሳያችሁ ስለፈለግኩ ነው። ከዛም በኋላ እዚች ጋር ቻናል የምትላለች ማለት ነው። ዙም አድርጌ ላሳያችሁ። ቻናል የሚላለ ቻናል የሚለውን ክሊክ እናደርጋለን። እሺ ጋይስ እንግዲህ እዚህ ጋር እንደምታዩት ማለት ነው የምናስተካክለው እዚህ ላይ ነው ማለት ነው። የዩቱብ ቻናላችንን ሰርች ሲደረግ እንዲገኝ ለምሳሌ ኪወርድ አለ እዚህ ጋር ኪወርድ ሜይ ቢ ያላስገባችሁ ሰዎች ካላችሁ ዙም አድርጌ ላሳያችሁ። ያው እዚህ ጋር መጀመሪያ ላይ ያስገባሁት የዩቱብ ቻናሌን ስሜን ነው ሙሉ ማለት ነው። ስሜን ቀይሬዋለሁ። በፊት ባስ አፕ ቲዩብ ብዬ ነበር ያስገባሁት፣ አሁን ግን ባስ አልኩት። እንደገና በእንግሊዝኛ ባስ፣ በአማርኛ ባስ አልኩት። እንደገና ደግሞ ባስ አፕ ቲዩብም አልኩት። ከዛም በኋላ ሌሎች ፊደሎች ሰው ሰርች የሚያደርጓቸውን አስገባው፣ ኢትዮጵያ። እነዚህ ሌሎቹ ደግሞ ጀስት በሜክ መኒ ዙሪያ ወይም በኢንሹራንስ ዙሪያ ያሉትን ያስገባት ማለት ነው። ምክንያቱም ሶርሱን ከዩናይትድ ስቴትስ ወንዲ ከውጭ ያላ ከምዕራቢያን እንዲመጣልኝ ስለፈለግኩ ነው እነዚህን ኪወርዶች ያስገባት ማለት ነው። ሰው እናደርጋለን። አሁን ዋናው አላማ እናንተ ሌሎቹን ኪወርድ ሳይሆን የዩቱብ ቻናላችሁ ሰርች ሲደረግ እንዲገኝ ስለሆነ ቻናላችሁን ታስገባ። መጀመሪያ ሙሉ የዩቱብ ቻናላችሁን እዚህ ጋር ታስገባላችሁ። ቀጣይ ደግሞ ሰዎች ምናልባት ጀስት ባስ ብለው ላይጽፉ ይችላሉ። በሚመቻቸው ሙድ አድርገው እናንተ ታስባላችሁ ማለት ነው። ምን ብለው ሰርች ሊያደርገው ይችላል የሚለውን እዚህ ጋር ታስገባላችሁ። ከፋፍላችሁ ሶስት አራት ጊዜ ባስ አፕ፣ ባስ ቲዩብ፣ ባስ ለብቻ ደግሞ ባስ ምናምን እያላችሁ ታስገባላችሁ። እሱ እንዴት እንደምታስገቡ አሳያችኋለሁ። እስቲ ኤግዛምፕል ለማሳየት ያክል አንድ የዩቱብ ቻናል ከፍቼ ላሳያችሁ ማለት ነው። እስቲ አብረን የዩቱብ ቻናል ከፍተን እንዴት ሰርች ሲደረግ እንደሚገኝ ሁላ አብረን ምና ይሆናል። አዲስ የዩቱብ ቻናል ከፍታለሁ። ክሬት ቻናል ስሙ ማን ልበለዋለኝ? ጀስት ባስ አፕ 22 አልኩት። ባስ አፕ 22 አልኩት። ጀስት ለኤግዛምፕል ነው፣ ለእናንተ ለማሳየት ያክል ነው። ከዛን አጠፋዋለሁ ይህንን ቻናል ማለት ነው። ከዛም በኋላ ክሬት ቻናል እንለዋለን። እሺ ተመልካቹ ያው ገና የመጀመሪያ አዲስ ዩቲዩብ ቻናል ስለሆነ ይህንን ኮንቲኒው እንለዋለን፣ ወይ ባዶ ቦታ ክሊክ እናደርጋለን። ክሎዝ አልኩት። ከዛን ሴቲንግ ላይ እንገባለን ማለት ነው። መጀመሪያ ማስተዋል ያለባችሁ የዩቲዩብ ቻናላችሁን ስም መጀመሪያ መያዝ አለባችሁ። ይህንን ለማስታወስ ያክል ኮፒ አደርገዋለሁኝ። እሺ ይህንን ኮፒ አደረግኩት። ከዛ ሴቲንግ አለ ዳሽቦርድ ላይ ከገባችሁ በኋላ ነው። ዙም አድርጌ ላሳያችሁ። ልክ እንዲህ ከገባችሁ በኋላ በዚህ ተርታ ሴቲንግ አለች። ሴቲንግ የምትለዋን ክሊክ እናደርጋለን። ከዛን ቅድም እንዳሳየኋችሁ ቻናል ላይ እንገባለን ማለት ነው። ቻናል እዚህ ላይ ከገባን በኋላ እዚህ ጋር ኪወርድስ ይላል ማለት ነው። ኪወርድስ የምትለው ላይ ሄደን የዩቱብ ቻናላችንን ስም እዚህ ጋር ፔስት እናደርጋለን ማለት ነው። ወይም ደግሞ ባስ እንዲህ ብላችሁ ከጻፋችሁ በኋላ ወይ እንዴት አጻጻፉ ላሳያችሁ። ከፈለጋችሁ ኮፒ ያደረጋችሁት ፔስት ማድረግ ነው፣ ወይም ደግሞ ራሴ ጽፌ ላስገባ ካላችሁ ባስ አፕ 22 እንዲህ ካረጋችሁ በኋላ ኮማን አንዴ ክሊክ ታደርጋላችሁ፣ ይገባል። ወይም ደግሞ ኢንተር ስትነኩ ይገባላችኋል ማለት ነው። ሁለተኛ ደግሞ ሰው ሰርች ሊያደርጋችሁ ይችላል የሚለውንም እሱን እናስገባለን። ለምሳሌ ስፔስ አለው እዚህ ጋር እንደምታዩት መጀመሪያ ላይ
ያው መጀመሪያ ላይ ስፔስ የለውም ባስ አፕ 22 ነው። ሁለተኛው ላይ ግን ስፔስ አለው ባስ ስፔስ አፕ 22 አልኩት። እንደገና ደግሞ ባስ ለዋለሁኝ ባስ 22 ለዋለሁኝ። አያችሁ ባስ 22 አልኩት። እንደገና ደግሞ ባስ አልኩት ባስ 22 አሁንም እንደዚህ ያረጋግ ሰዎች ምን ሰርች ሊያረጋጉ ይችላል የሚለው ነው። ከዛን ኢትዮጵያ ምክንያቱም ብዙ ጊዜ ሰርች የሚደረገው ይሄ ፊደል ስለሆነ የኢትዮጵያ ሰው የሆነ ኢትዮጵያ የሆነ ሰው ወይም ደግሞ ዩቲዩበርም ሊሆን ይችላል ተመልካችም ይሆናል ልክ የሆነ ነገር ሰርች ሲያደርግ ኢን ኢትዮጵያ ወይ ኢትዮጵያ ምናምን ዜናን ከሆነ ኢትዮጵያ ዜና ኢትዮጵያ ፊልም ምናምን ስለሆነ ብዙ ጊዜ ኢትዮጵያ የምትባሏ ወርድ ትጠቀሳለች። እሷንም እንጽፋለን እሷንም እናስገባለን ማለት ነው እንደምታዩት። ከዛም በአማርኛ ደግሞ እናደርጓለን ባስ 22 ከዛ አሁንም ባስ ስፔስ 22 እንደምታዩት ነው። ከዛም በኋላ ደግሞ አሁንም ባስ 22 እዚህ ጋር እንደምታዩት አስገባው ማለት ነው። ከዛም በኋላ አሁንም መጀመሪያ በእንግሊዘኛ አረጋዋለሁ ባስ ከዛም በአማርኛ ባስ 22 እንደምታዩት እንደዚህ አስገብቻለሁ ማለት ነው። ከዛ ኤን ጨርሳለን ጀስት ኤንን አካውንትሪ መምረጥ አለባችሁ ማለት ነው። የሆነ ሀገር ላይ ታረጋጉታላችሁ እና አውስትራሊያ አረኩት። ከዛ እዚህ ጋር ሴቭ እናረጋዋለን። እሺ ተመልካቾች እንግዲህ እንደምታዩታው ማለት ነው ሴቭ ሆና ማለት ነው የዩቲዩብ ቻናሌ ሰርች ሲደረግ እንዴት እንደሚገኝ እዚህ ጋር አስቀምጠናል። ሁለተኛ ደግሞ ማድረግ ያለብን ይሄንን የዩቲዩብ ቻናል አሁን ዝም ብዬ ሰርች ባረገው አላገኘውም ምክንያቱም ምንም አይነት ቪዲዮ ስላላቀቅኩበት ማለት ነው ሊገኝ አይችልም ማለት ነው። ቪዲዮ ሳለቁ መቼስ ዩቲዩብ ቻናላችሁ አይገኝም ብዙ ጊዜ አይገኝም ዩቲዩብ ቻናል ቪዲዮ ሳይለቀቅበት ማለት ነው። ሶ ምን እናረጋለን ዩቲዩብ ቻናል እንለቃለን ማለት ነው። ያው እዚች ጋር ኮርነር ላይ ክሬት የምትለውን እሷን አንድ ክሊክ እናረጋለን አፕሎድ እናረጋለን ማለት ነው። እኔ አጭር ቪዲዮ ያዘጋጀታለሁ ጀስት ለኤግዛምፕል ያክል ብዬ። ሶ እቺኛን አንዴ ድራግ አረግና መጣታለሁ እዚህ ጎግል ክሮም ላይ ገባና ከዛን እለቀዋለሁ ማለት ነው። እንደምታዩት አሁን አፕሎድ ያረጋው ነው። እሺ ጋይስ እንደምታዩት አሁን አፕሎድ ያረጋው ነው። ያው ፐርሰንቱም እዚህ ሲጨርስ ከዛን ፐብሊክ እናረጋዋለን። እሺ ተመልካቾች እንደምታዩት አፕሎድ አርጎ ጨርሷል ማለት ነው። እሺ አሁን ለዚህ ቪዲዮ ምን ታይትል ልስጠው ዝም ብዬ how to make money online in Ethiopia example no just in video just basic example ሰጥቶት እንበል። ከዛ እንደዚህ ካረግነው በኋላ ምን እናረጋለን ስላሽ እቺኛን ምልክት ዙም አርጌ ላሳያችሁ። ያው እንደምታዩት ይሄንን ምልክት እናረጋለን ማለት ነው እቺ መስመሯን። ከዛን የዩቲዩብ ቻናላችንን ስም እናስገባለን ማለት ነው። እንደምታዩት ባሳፕ 22 ሚሊዮን ይሄንን አስገባለሁ። ከዛ ሙሉን ኮፒ አረጋዋለሁኝ ዲስክሪፕሽን ላይ ገብቼ ደግሞ ፔስት አረጋዋለሁ ማለት ነው። ዋናው አለማው እቺ ባሳፕ 22 የምትለው እዚህ ጋር እንድትመጣ ነው ማለት ነው። ከዛ ከላይም ከታችም ሆኖልናል ደግሞ ወደ ታች እናረጋለን መንሰላል ይሄንን የሃሽታግ ምልክት ማለት ነው። እሱን እናረግና ባስ ካልን በኋላ እዚህ ጋር በጣም መጠንቀቅ ያለባችሁ እንደሌላው ጊዜ አፕ ስፔስ አርጋችሁ አፕ አይደለም የምትሉት። ባስ ካላችሁ በኋላ እዛው ላይ ስፔስ አታረጉ ከስር ያለችው ማይነስ ከስር ያለችው ሰረዝ ማለት ነው። እሷን ካስገባን በኋላ አፕ እንላለን። ከዛ 22 ምናልባት ከዚህ የናንተ ዩቲዩብ ቻናል አፕ ብላችሁ አሁንም ስፔስ ካለው ስፔሷን በምንድነው የምታረጋጉት በሰረዟ ነው እንጂ ዝም ብላችሁ ስፔስ አይደለም በሁለቱ ቃላቶች ስፔስ መሐከል ማለት ነው እቺ ሰረዝ መኖር አለባት ማለት ነው። ከዛ ነይነን አደረግን አሁንም ወደታች ደግሞ ኢንተርና ክቺ ሃሽታግ እናረጋለን። ከዛ ባስ ከዛም በኋላ እቺኛን አሁንም እናረጋለን በአማርኛ ባስ 22 አያችሁ እንደምታዩት ባስ 22 ብየዋለሁ ማለት ነው። ከዛን ሌላም ደም እናረጋው ወደታች እናረግና ጀስት ለማሟላት ሪኳየርመንቱ ለማሟላት ያክል ወርሰች ዝቀነልና ጀስት የመጀመሪያ ምንም ሴታፕ ስላላስተካከልኩለት ነው no it's not made for kids ሚለውን እሱን ክሊክ እናረጋለን። ከዛን show more ሚለውን ክሊክ እናረጋለን። እዚህ ጋር በጣም ወሳኝ ነው ታግ አንዳንድ ጊዜ አይጠቅምም ይባል ነገር አለ ታግ በጣም ነው የሚጠቅመው ስለሆነ ባስ ዋናውን ስሜን ባስ አፕ 22 እንደምታዩት ባስ አፕ 22 አልኩት። ከዛ ድጋሚ አሁንም ባስ አፕ 22 አልኩት አሁን ማስገባዋለሁ። ከዛ እንደገና ደግሞ ባስ ስፔስ ከዛም በኋላ ባስ በአማርኛ ማለት ነው። እዚህ ታግ ላይ ያንን ሰረዟን አንጠቀምም ጀስት ይሄን ብቻ እናረጋው ከዛ እንደዚህ እናስገባለን ማለት ነው። ከዛን ከፈለጋችሁ ባስ እንደገና ማለት ትችላላችሁ ባስ ብላችሁ እንደዚህ ማስገባት ትችላላችሁ ማለት ነው። ከዛ እንዲካረጋችሁ በኋላ አብሮ የሚሄዱ ታጎችንም ማስገባት ነው ኢትዮጵያ ምናምን ነገር
እንደዚህ ካደረግን በኋላ ምን እናረጋለን? የቪዲዮ ላንጉጅ ሲላማት ነው ሁሉ ግዜ ምን ለቀበትን የቪዲዮ ላንጉጅን መርጣለን። አማርኛ ስለሆነ አማሪካ አረጋለሁ። ከዛ እዚህ ጋር ቪዲዮ ሎኬሽን ይላል። ይሄኛው በጣም ነው የሚጠቅማችሁ ባይዘው ማለት ነው። ትራፊክ ሶርስ ለመሰብሰብ ማለት ነው። ለምሳሌ እኔ የዩቲዩብ ቻናሌ ላይ ኢትዮጵያ ላይ አቆማል ሜክ አው ለምሳሌ ኢትዮጵያ ላይ ማስተዋወቂያ ማሳየ ስለአቆመ ከኢትዮጵያ የሚገኙ ተመልካቾች እናገኛው ተመልካች ማስተዋወቂያ ስለሌለው ብሩ በጣም ይወረደ ነው ማለት ነው። ሶ እኛ አሁን ከዩናይትድ ስቴትስ ልታረጉ ትችላላችሁ። እናንተ እኔ አሁን ዩናይትድ ስቴትስ ነው የምጠቀመው ከዩናይትድ ስቴትስ ተመልካቾችን ለመሳብ ማለት ነው። እናንተ ግን ቶሎ ቻናላችሁ ለጊዜው ያክል ቶሎ ቻናላችሁ ሰርች ተደርጎ እንዲገኝ ኢትዮጵያን ብትመርጡ የተሻለ ነው ማለት ነው። ሞኔታይዝም ካልሆናችሁ እንደገና ደግሞ ሞኔታይዝም ከሆናችሁ ነገር ግን ቻናላችሁ ሰርች እየተደረገ የማይገኝ ከሆነ ኢትዮጵያን ብትመርጡ የተሻለ ነው። ኢትዮጵያን ከመረጥን በኋላ ምን እናደርጋለን ማለት ነው? ወደዚህ እንሄዳለን። ሶሪ ወደታች አንዴ ዝቅናልና እዚህ ጋር ተብናይል አለ። ተብናይል አፕሎድ ታረጋላችሁ። ነገር ግን እኔ ተብናይል አፕሎድ እንዳላረግ ማለት ነው ቬሪፋይ ማረጋለሁ በስልክ ቁጥር። እኔ ቬሪፋይ ማረግ አልፈልግም ምክንያቱም ጀስት ለኤግዛምፕል ስለሆነ ይሄንን ዩቲዩብ ቻናል የከፈትኩት ማለት ነው። ከዛ እዚህ ጋር ቪዚቢሊቲ የምትላለች እሷን ክሊክ እናረግና ምን እናረጋለን? ፐብሊክ እናረጋለን ማለት ነው። ከዛን ፐብሊሽ እናረጋለን። ይሄ ቪዲዮ አሁን ተለቋል ማለት ነው። አሁን አየር ላይ ተለቋል። ሰርች ስናረገው ይገኛል አይገኛም የሚለውን አሁን እንፈልጋለን ማለት ነው። ከዛን እኔ እስቲ አሁን ያለሁት በሌላ ዩቲዩብ ቻናል ነው። እስቲ በራሴ የዩቲዩብ ቻናል ልግባ። ከዛም በኋላ እስቲ አዲስ ዊንዶ ልክፈትና ሰርች አረጋግየው ይሄ ነገር ይገኛል አይገኛም የሚለውን ቼክ እናረጋለን። ያው ሰርች ላይ እንሄዳለን። ከዛም ባስ አፕ እንልና 22 ነው ያለው 22 ብለን እስቲ ሰርች እናርገው። እሺ ተመልካቾች እንግዲህ እንደምታዩት ሰርች ሳረገው ቀጥታ ዋናውን የዩቲዩብ ቻናሌ ነው እዚህ ጋር መጣልኝ ማለት ነው። ለምንድን ነው እንደዚህ የሆነው? ለምን ቀጥታ የራሱ እየፈጠርከውን የዩቲዩብ ቻናል ለምን አላመጣልም? ክሬት ያረከውን የዩቲዩብ ቻናል አላመጣልም ካላችሁ አሁን እንዳያችሁት እዚሁ ጋር ነው። አሁን በአሁን ነው የዩቲዩብ ቻናሉን የከፈትኩት ስለሆነ ሲስተሙ ስላልሰራ ነው ማለት ነው። ከ24 ሰዓት ከምናም በኋላ ይሄ ሲስተሙ አፕ ላይ ይሆናል። ከዛም በኋላ ሰርች ሲደረግ ይገኛል ማለት ነው። ስለሆነ ለዛ ነው እንጂ ይሰራል ማለት ነው። ሁሉም ዩቲዩበር የሚጠቀምበት ሲስተም ስለሆነ እሺ እንዴት ነው? አሁን ለምሳሌ አሁን የለቀኩት ቪዲዮ አለ ማለት ነው። እንደምታዩት የለቀኩት ቪዲዮ አለ። ኮንቴንት ላይ ልግባና ላሳያችሁ። ይሄ ቪዲዮ አለ ማለት ነው። እንደምታዩት ይሄንን ቪዲዮ መጀመሪያ ጊዜ ስለሆነ እንደዚህ ፖፕ አፕ የሚመጣው ያው እዚህ ጋር እንደምታዩት 58 ሰከንድ 1 ደቂቃ የአንድ ደቂቃ ቪዲዮ እንግዲህ ለቅ ያለው ማለት ነው። እስቲ ይሄ ቪዲዮ ቢያንስ በዚህ ቪዲዮ እንኳን ሰርች ሲደረግ ምናልባት ከተገኘ የሚለውን እንስቲና ሰርች እናድርገው። ያው እዚህ ጋር ከዚህ በፊት ሰርች አረኳቸዋል ሀው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ 2021 ብዬ አሁን ሰርች አረገዋለሁ። እሺ ተመልካቾች እንግዲህ መጀመሪያ ላይ ባይመጣም እስቲ ወደታች ዝቅ እያለን እንፈልገዋለን መኖር አለመኖሩ ማለት ነው። ያው እዚህ ጋር እንደምታዩት ማለት ነው ቪዲዮ ማለት ነው መጥቷል ማለት ነው። ይኸው ባስ አፕ 22 የሚል የዩቱብ ቻናል የከፈትኩት አለ ማለት ነው። እንዲሁም በሰርች ሁላ ይገኛል ማለት ነው። አይታችሁ አሁን ከፍቼው ራሱ የሰርቹን አፕላይ አድርጎልኛል ማለት ነው። ነገር ግን ለምንድን ነው የዩቱብ ቻናልን ስም ካላመጣ ካላችሁ ያው ቅድም እንደነገርኳችሁ ከ24 ሰዓት በኋላ አፕላይ ይሆናል ማለት ነው። ሲስተሙ ይሰራል ስለሆነ በባስ አፕ 22 ብዬ ሰርች ባደረገው የዩቱብ ቻናል ይገኛል ማለት ነው። ነገር ግን ጀስት ቪዲዮን ብቻ ታይትሉን ብቻ ሰርች አድርጌ ደግሞ ቪዲዮን ይኸው እዚህ ጋር አማርጦኛል ማለት ነው። ያው የመጀመሪያ ቪዲዮ እዚህ ጋር የመጀመሪያ አለ። ወደታች ዝቅ እያለን ደግሞ ስንሄድ ያው መጨረሻ ላይ ባስ አፕ 22 የሚል ተገኝቷል ማለት ነው። ስለሆነ የዩቱብ ቻናላችሁን ስማችሁ ሰርች እንዲደረግ ተደርጎ እንዲገኝ አሁን ባሳያችሁ መንገድ ብታስተካከሉት የሚሰራ ነው፣ ትክክለኛ ነው። ሁሉም ዩቱበር ነው ትልልቅ ዩቱበር የሚባሉት ሆነ ጀማሪም ሆነ ትልልቅ ላይ ያሉ ዩቱበሮች የሚጠቀሙበት ሲስተም ስለሆነ ፕሊስ ይህንን ማስተካከላችሁን አትርሱ ማለት ነው። በቀጣይ ቪዲዮ ደግሞ እንዴት ነው የእኛ ቪዲዮ እንደዚህ ሀይ መጀመሪያ ላይ እንዲገኝ ማድረግ የሚቻለው የሚለውን አሳያችኋለሁ። ለምሳሌ እንግዲህ እንደምታዩት ሀው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ ብዬ ሰርች ሳረግ የኔ ቪዲዮ ነው መጀመሪያ ላይ እዚህ ጋር የመጣው ማለት ነው። ወደታች ዝቅ ብላችሁ ማየት ትችላላችሁ። ያው ሁለተኛውም መጥቷል እዚህ ጋር እንደምታዩት። ነገር ግን ሁል ጊዜ ሰርች ሲደረግ እዚህ ጋር የእናንተ ቪዲዮ እንዴት ከአንድ እስከ አምስት ደረጃ ወይ ራንክ እንዲቀመጥ እንዴት ማድረግ ይቻላል የሚለውን አሳያችኋለሁ። ለምሳሌ እዚህ ጋር ሀው ቱ ሜክ መኒ ኦንላይን ኢትዮጵያ ነው የሚለው። እኔ ሀው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ 2021 ሳልጨምር ብቻ ዝም ብዬ how to make money online in Ethiopia በሚለው ብቻ እስቲ ሰርች ላድርገው። አንደኛ ላይ የምታዩት አዲስ ሪቪው ነው ማለት ነው። ሁለተኛ ላይ ያለው ግን አይታችሁታል። ሁለተኛም ሶስተኛም ያለው የኔ ቪዲዮ ነው። ወደ ታች ደግሞ
ዝቅ እያላችሁ ምናምን ስትሄዱ ደግሞ የኔ ቪዲዮ አይጠፋም። ቤት ያው እዚህ ጋር እንደምታዩት አለ የኔ ቪዲዮ ማለት ነው። እሺ፣ ሌላ ደግሞ እዚህ ጋር ዝም ብለን ሀው ቱ ሜክ መኒ የሚለውን ደግሞ ትተን ሜክ መኒ ኦንላይን ኢን ኢትዮጵያ የሚለውን ደግሞ እስቲ በዚህ ደግሞ ሰርች እናርግ። እንደምታዩት ደግሞ አሁን አንደኛ አዲስ ሪቪው ሁለተኛ ሆነ፣ የኔ ቪዲዮ ደግሞ አንደኛ ሆኖ እዚህ ጋር ተቀመጠ ማለት ነው። አያችሁ እንደምታዩት አሁን ደግሞ ስንተኛ ሆነ ማለት ነው። ቅድም ሁለተኛ ላይ የነበረው ራንክ አንድ ሁለት ሁለት ሶስት አራት አራተኛ ላይ ተቀመጠ ማለት ነው። ብቻ የእናንተ ቪዲዮ ከአንድ እስከ አምስት ሁል ጊዜ ኤኒ ታይም በየትኛውም ዓመተ ምሕረት ይሁን ማለት ነው። ሌላ በኔክስት ዓመት ከሶስት ዓመት በኋላም እንደ አራት ዓመት በኋላም የእናንተ ቪዲዮ ከአንድ እስከ አምስት እንዴት ማስቀመጥ ትችላላችሁ የሚለውን በቀጣይ ቪዲዮ ሰራላችኋለሁ። ቀላል ነው፣ ያን የሚካበድ አይደለም። ሰርች የኔ ቪዲዮዎች ብዙዎቹ እንዳለ ማለት ይቻላል በሰርች የሚገኙ ቪዲዮዎች ናቸው። ትራፊክ ሶርሱን ሳይ ከኖቲፊኬሽን ምናምን አሁን ለምሳሌ ብሮዝ ኖቲፊኬሽን ምናምን አለ ከእነሱ ውጭ ማለት ነው አንደኛ ላይ የሚሆነው በሰርች ነው። ኢቨን ሪያክሽን የምሰራቸው ቪዲዮዎች ራሱ በሰርች ነው የሚገኙት። ስለሆነ ከሰርች የሚመጣ ደግሞ ብራችሁ ኢንክሪዝ ይሆናል፣ በጣም ይጨምራል። ወሽ ታይማችሁም ቶሎ ሞኔታይዝም ትሆናላችሁ ማለት ነው። እሱም በቀጣይ ቪዲዮ አሳያችኋለሁ። እስካሁን ድረስ ይህን ቪዲዮ ላያችሁ በሙሉ ከልብ አመሰግናለሁ። ሰብስክራይብ ያላደርጋችሁ ፕሊዝ ሰብስክራይብ ማድረጋችሁን አትርሱ። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።